ቤተ ክርስቲያን የኔ ልጅ የምትለው የኔ ሊቃውንትን የማፍራት ሁኔታ በጣም አስቸጋሪ ይሆን። ወንዶቹ ክህነት መማር ሲጀምሩ እና ክህነት ካመጡ በኋላ ያላቸው ጸባይ በጣም የተለየ። የአብነት ትምህርት የዓለማዊ ትምህርትን ውጤት ይቀንሳል ብለው የሚያስቡ ብዙ ሰዎች አሉ። እኔ በዚህ ዓመት የ12ኛ ክፍል ተማሪ ነበርኩኝ። እናም ያመጣሁት ውጤት 480። ማንኛውም ሴት ተማሪ አብነት መማር ትችላለች። ቤተ ክርስቲያን የኔ የምትለው ሰው መምህርም ሆነ ቀዳሽም ሆነ አወዳሽም ታገኛለሽ ማለት ነው። መዝሙሩ ምን ለማለት ፈልጎ ነው? ቀጥታ ትርጉሙ ምንድነው? ምስጢሩ ምንድነው የሚለውን በነም እንድናውቅ ይረዳናል። አብነት ትምህርት በመማር ትክክለኛውን ቤተ ክርስቲያን መረዳት እንችላለን። ቃለ እግዚአብሔር ስለሆነ ለሁሉ ነገር ገላጭ ነው፣ መስመር ነው። የቤተ ክርስቲያን ሊቃውንት የሚደምቁበት ጥበብ፣ የሚስጥራት መፍቻ ቁልፍ መገኛ የአብነት ትምህርት ነው። ሰላም ጤና ይስጥልን ክቡራን የዝግጅታችን ተከታታዮች፣ እንደምን ሰንብታችኋል? በዛሬው ዝግጅታችን የቦሌ ቅዱስ ሚካኤልና የጻድቁ አቡነ ጎርጎሪዮስ ገዳም የተስፋ ኢየሩሳሌም ሰንበት ትምህርት ቤት የአብነት ትምህርት አገልግሎትን የተመለከተ ዝግጅት እናስቃኛችኋለን። አብራችሁን ቆዩም። ከተመሰረተ 46 ዓመታት እንዳስቆጠረ ይነገርለታል። የቦሌ ቅዱስ ሚካኤልና የጻድቁ አቡነ ጎርጎሪዮስ ገዳም የተስፋ ኢየሩሳሌም ሰንበት ትምህርት ቤት። ሰንበት ትምህርት ቤቱም ከተመሰረተበት ጊዜ ጀምሮ በርካታ አገልግሎቶችን እየሰጠ ይገኛል። ከነዚህም አገልግሎቶች መካከል በቅርብ ጊዜ እንደጀመረ የሚነገርለትም የአብነት ትምህርት አገልግሎት አንደኛው ነው። የአብነት ትምህርት የተጀመረው ቅርብ ጊዜ ነው፣ ግን በተቋም ደረጃ በቅርብ ጊዜ ቢጀመርም ግን አስቀድሞ በራሳቸው ተነሳሽነት እኔታ ጋር እየሄዱ ይማሩ የነበሩ ዲያቆናቶች ነበሩ። 2-3 የሚሆኑ ዲያቆናቶች ነበሩ ከዛ በፊትም እና በእነሱ አነሳሽነት ነው ትምህርቱ የተጀመረው። ከአሁን ላይ ግን እንደ አያችሁት ቅድም ተጠናክሮ ደብሩም ቋሚ መምህር መድቦልናል። ከ2011 ዓመተ ምህረት ጀምሮ ደብዳቤ አስገብተን ቋሚ የአብነት መምህር ተመድቦልን እየተማርን እንገኛለን። አሁን ላይ ህጻናት ይማራሉ፣ ወጣቶች ይማራሉ። ህጻናት ቅዳሜና እሁድ ከ8 ሰዓት እስከ 10 ሰዓት ይማራሉ። ወጣቶች ደግሞ ጠዋት እንዳያችሁትኝ ከጠዋቱ 12 ሰዓት ጀምሮ እስከ 3 ሰዓት ይማራሉ። ትምህርት ቤት ከመሄዳቸው በፊት እዚህ መጥተው ተምረው ቀጽለው ወደ ትምህርት ቤታቸው ይሄዳሉ። በሁለት መርሃ ግብር ነው እየተሰጠ ያለው። በልዩነት ደግሞ ክረምት ሲሆን ለህፃናቱ ሰፊ ጊዜ እንሰጣለን። ምክንያቱም ቅዳሜና እሁድ ብቻ ስለሆነ የሚማሩትኝ፣ ክረምት ሲሆን ግን ከሳምንት እስከ ሳምንት ይማራሉ፣ ከሰንበት ቀን ውጪ ማለት ነው። እና እስከ 8 እስከ 10 ይማራሉ። በዚህ አይነት መንገድ ትምህርቱ እየተሰጠ ይገኛል። ትምህርቱ ደረጃውን ጠብቆ ይሰጣል። ይህም በመሆኑ ተማሪዎች የተጣራ ትምህርት፣ የተጣራ እውቀት እንዲያገኙ አስችሏቸዋል። የአብነት ትምህርቱ አሰጣጡ ያው ከፊደል ገበታ ጀምሮ ነው። ማለትም ሀሁ ጀምሩና ልጆች ከዛ ጀምረው ሀሁን በአራት አይነት መንገድ ይማሩታሉ። ይህንን ከጨረሱ በኋላ ወደ ታችና ወደ ላይ ቅድም ሀሁን እንደሚማሩት ሀ ግዕዝ፣ ለ ግዕዝ፣ ሀ ግዕዝ፣ መ ግዕዝ፣ ሰ ግዕዝ እያሉ ይላሉ። ያው ግዕዞቹም በግዕዞቹ ካዕቡን በካዕብ ማለት ነው፣ ወደ ላይና ወደ ታች። ይህንን እንግዲህ ከየትም ዩኒቨርሲቲ የሚማሩ የሆኑ ዳዊት የሚድገሙም ያው እዚህ ጉባኤ ቤት ያለው ስርዓት ከአዲስ ነው የሚጀምሩት፣ ተፈትነው ነው የሚያልፉት ማለት ነው። ያን ከቻሉ ከሚጀም ያሉበት ትምህርት ጀምረው ይቀጥላሉ። ካልቻሉ ግን ለእነሱም እንደ ክለሳ ነው። ይህን ከልሰው ካሉበት ትምህርት ይቀጥላሉ ማለት ነው። እና ፊደላት ላይ እንግዲህ ብዙ እነዚህ ተመሳሳይ ፊደላቶችን እናስለያለን። በፊደል ገበታ ስንት ሀ እንዳለ፣ በፊደል ገበታ
سنت ساندال بفيدر جوتا سنت اندال بفيدر جوتا سنت ساندال بموكشة مساساي فيدرو تشالوالا نسون نسل ياتشوالا مالتنا كازاي سماتشون ترغم سيام ياتشون هل يتاوها هامروها بزوهانوها نجوسو ساتو سيالنا نزين بدم بارغو كالا يوالا ديكالا فيدرو تشويم زروان باروال نزين نكون نسون بدم بشرونا فتنا يفتنالو فتنات فتنونا يبوركات من ياكل دچالو تايتو ود ملك تا يوحنس يهدالو معناتنا ملك تا يوحنس غا سيغاو ياو ينباب عينتوچ سلتا فيدالاتوچون لمكتل غيز نباب الله ورد نباب الله قوم نباب الله انزيين ديدرجاچو بيدرجا بيدرجاچو يتمارو يهدالو معناتنا جزن سيجار ساند دك مزمر تماري وده ورد لما قبات فتنا يشتغل بتم عمل عمل يهد لاتش ونباب لاي عمل وشارلو ميت اوكو اللو ميرالو فعلو من السال تتعي اللو عرات ستا في دالات اللو انتنوش نباب وشو تناشي وداجي تتعي سياف مبالوتن نزين برين بمشارو يوك زند تماريون راسون ديگا مقم ورد لما قبات ينن غيزون مفتنا اللبن غيزون سيجارس كاچالو ودا ورد يالفال كالچالو راسو ياو ياو قال مرسو زاو نو مينغرو ينن اطبقال ينن علالتحال تكر ادلم تبلو لاتو نو زاو مرسو مينغرو ودا قطايو كاچالو ودا ورد يالفال كالچالو عندي يدغمونا اندغنا دمو ملسو يفتنال ودا ورد نباب يالفال معناتنو كالچالو اندزاو نو يدغمال يعني غد نو ስለዚህ ጥራት ያለው ትምርት እንዲሰጣቸው በእንደዚህ አይነት መልኩ ትምርቱ ይካሄዳል ማለት ነው። የአብነት ትምህርትን ዘርፈ ብዙ ጥቅም ካለመረዳት የተነሳ ቀድሞ በነበረው አገልግሎት ሰንበት ትምርት ቤቱ ለክብረ ክነት የሚበቁ ተማሪዎችን ብቻ ያሳተፈበት የነበረው የአብነት ትምርቱም አሁን ላይ አርማሱን በማስፋት ሁሉን አሳታፊ እያደረገ ይገኛል። በዚህም በቁጥርም በጥራትም በርካታ አባላትን ማፍራት እንደተቻለ ይነገራል። አሁን ያለው ሂደት በፊት ላይ ቀደም እንደነገርኩ ይማሩ የነበሩት ልጆች ሁለት ናቸው ወይ ሶስት ቢሆኑ ነው ዲያቆናት የነበሩን ሰንበት ትምህርት ቤት ውስጥ ማለት ነው። ከዛ በኋላ ግን ከ2011 ጀምሮ ግን የመጀመሪያው ዙር ላይ አምስት ዲያቆናቶች ተቀበሉ ደብረ ሊባኖስ ሄደው ቀጣይ ዙር ላይ ደግሞ ወደ 7 የሚደርሱ ልጆች ደብረ ሊባኖስ ሄደው ክነት ተቀበለው መጥቷል። ከዛ በኋላ ግን ያብነት ትምህርቱም እየተጠናከረ ስለመጣ ሙሉን አንድ አመት ያብነት ትምህርት ሲሰጥ ስለነበረ 41 ሚደርሱ ተማሪዎችን ደብረ ሊባኖስ ሄደው ከቦታውን በረከት እንዲሳተፉ ጭምር ነው ወደ ደብረ ሊባኖስ የሚሄዱት። እዛ ክብረ ክነት ተቀበለው መጥቷል። የክነትን ስልጣን ተቀበለው መጥቷል። ከዛ በኋላም ደግሞ በተመሳሳይ እንደዚሁ 10 እና 11 ልጆች ለተከታታይ ጊዜ ይደዋል። አሁን ላይ በሰንበት ትምህርት ቤቱም የሚገኙ ዲያቆናት ከ55 በላይ ናቸው ቁጥራቸው ማለት ነው። በፊት ግን የነበሩት 23ዎች ነበሩ። ግን ይሄ ሂደት እንዲቀጥል መጀመሪያ ላይ ዲያቆን ሆነው ያየናቸው ወንድሞቻችን ትልቅ መሰረት ጥለውልናል። በዚህ አጋጣሚም እናመሰግናቸዋለን። ዲያቆን አለም ሰገድ፣ ዲያቆን ሶምሶን ገሰሰ እነዚህ አራ ሆኑናቸው ጧት እየቀሰቀሱ ነበር እንድንማር ያደርጉን የነበረው የኔታ ጋር ይወሰዱና ያብነት ትምርቱ መሰረት እንዲይዝ ደግሞ አስተዋጽኦ ያላቸው ወንድሞችም ከኋላ ነበሩ። ስለዚህ እነሱ ለኛ ያቀበሉት ነው። አሁን ደግሞ ቅድም ስትራቸው ሲማሩ ያያቸው ልጆች እኛ ወደ ማስተማር ሂደት የተገበውና ጥሩ የሆነ ቅብብሎሽ አለ። አሁን ከውጭ አገልግሎት የውስጥ አገልግሎትም ተጀምሯል። ተራውቶላቸው ሰንበት ተማሪ ዲያቆናት ይቀድሳሉ፣ ጸበል ይቀዳሉ፣ ሌሎችን በቤተ መቅደስ ውስጥ የሚሰጡ አገልግሎቶችን ይፈጽማሉ። ለፍልሰታ ለአብይ ጾም ወዘተ ማይጠንት ጭምር ያስደርካሉና ተራ ይወጣልናል እንደ ሰሞነኛ ማለት ነው። በዛ መንገድ ከሰሞነኞች ዲያቆናት ጋር በመሆን ጥሩ የሆነ ህብረት ፈጥረን አገልግሎቱ እየተፈጸመ ይገኛል። በአብነት ትምህርት በርካታ ምስጥራት ይብራራሉ። ይህም በመሆኑ ተማሪዎች አያሌ ዕውቀትን እያስጨበጠ ይገኛል። በዚህም ተማሪዎች ክህሎታቸውን ማዳበር እንደቻሉ ያስረዳሉ።
አብነት ትምህርት ያው እንደምታወቀው ሁለት ክፍል አለው በቃል የምንማረው ትምህርትና በንባብ የምንማረው ትምህርት አለ። በቃል ትምህርቱ ላይ ውዳሴ ማርያም፣ አንቀጸ ብርሃን፣ ወይድ ስዋ መላእክት፣ መልካ ማርያም፣ መልካ ኢየሱስ እና ከዛ በተጨማሪ ደግሞ መልካ ሚካኤልና መልካ ውዳሴን ተምሬያለሁ። አሁን ላይ ደግሞ መልካ ኤዶም እየተማርኩ እገኛለሁ። በንባቡ ደግሞ ወንጌልን አንብቤያለሁ። ከዛ በተጨማሪ ደግሞ አሁን ዳዊት እየተማርኩ ነው። የዚህ የንባብ ትምህርት በሶስት ቦታ ተከፋፍሎ የንባብ ትምህርት፣ የዜማ ትምህርት እንዲሁም የአቋቋም ትምህርቶችን እማራለሁ። የንባብ ትምህርቱን ያደረስኩት አሁን መዝሙረ ዳዊት ደግሜያለሁ። ሁለተኛ ዙር እየደገምኩ ነው ያለሁት። ድርሳናት ድርሳነ ሚካኤልን አንብቤያለሁ። ወደ ስንክሳር ለመጃ አሁን ስንክሳር ልጀምር ነው። የዜማ ትምህርቶችንም እንደዚሁ ውዳሴ ማርያም፣ መስተጋብ፣ አርባዕትና ሰለስትን ጨርሼ ጾመ ድጓ በመማር ላይ ይገኛለሁ። ቅኔ ምሬታዎችን ተምሬያለሁ። አሁን ደግሞ ቀጣይ ወደ አቋቋም ለመማር አቅጃለሁ፣ ከእግዚአብሔር ጋር ማለት ነው። አሜን ሰላስ ንባቡ ላይ ዳዊት ላይ ነኝ። እንዲሁም ደግሞ የቃል ትምህርት መልካ ኢየሱስ ያለውበት ደረጃ በንባብ ወንጌል አዲስ ኪዳን ሙሉን ተምሬያለሁ። መዝሙረ ዳዊት አንደኛውን ጨርሼ አሁን እየደገምኩኝ ይገኛለሁ። የቃል ደግሞ ውዳሴ ማርያም ሙሉ ተምሬያለሁ። መልካ ማርያም፣ መልካ ኢየሱስ፣ አንቀጸ ብርሃን ተምሬ መልካ ውዳሴን እየተማርኩ እገኛለሁ ማለት ነው። እኔ አሁን የምማረው ቦሌ ቃለ ሕይወት ትምህርት ቤት ነው። 11ኛ ክፍል ተማሪ ነኝ። የዓለማዊ ትምህርቴን ደግሞ ከመንፈሳዊ ትምህርቴ ጋር እኩል እንዳስኬድ ይሄ የአብነት ትምህርቱ አግዞኛል። የጀመርኩት 6ኛ ክፍል ያለው ነው። አሁን ላይ ወደ 5 ዓመት አካባቢ ሆነኛል ማለት ነው። የአብነት ትምህርቱን አሁን በቃል ትምህርት ደረጃ መልካ ኢየሱስ ገብቻለሁ። በንባብ ትምህርት ደረጃ ደግሞ መዝሙረ ዳዊት እየተማርኩኝ ነው። የአብነት ትምህርት የቅድስት ቤተ ክርስቲያን አገልግሎት መሰረት ነው። በተቀመጠው ሕግና መስፈርት ተገቢውን ትምህርት መማር ከተቻለ የቤተ ክርስቲያን ድምፅ ማስተጋባት የሚችል ትውልድ ማፍራት ይቻላል። የተስፋ ኢየሩሳሌም ሰንበት ትምህርት ቤት በዚህ ረገድም ጥሩ ተሞክሮ አለው። ከሌላው አድባራትና የአብነት ትምህርት ቤት ለየት የሚያደርገው እዚህ መስፈርት አለው። አንድ ድቁና ለማምጣት ስልጣነ ክህነት ለመያዝ አንድ ደቀ መዝሙር መጀመሪያ በደንብ አድርጎ የቃል ትምህርቱን ማጠናቀቅ አለበት። ከዛ በመቀጠል የደብሩን መልክ መያዝ አለበት። ቅድም እንዳያችኋቸው እዛ ልዩ ልዩ መጻሕፍት አሉ። ታምረ ማርያም፣ ታምረ ኢየሱስ አለ፣ ታምረ ሚካኤል፣ ታምረ ገብርኤል አለ፣ ሃይማኖተ አበው አለ፣ ስንክሳር አለ። ያንን በደንብ አጣርቶ ብቁ ነው ተብሎ ይወሰንለታል፣ በመምህሩ ማለት ነው። ደብሩም ከሰንበት ትምህርት ቤቱ ጋር በመተባበር ይጻፍላቸውና ደብረ ሊባኖስ ሂደው ያው በርከት ያሉ ድቁና ያመጡ ልጆች አሉ ማለት ነው። ያው በገጠራማው እንግዲህ የሰኞ ውዳሴ ማርያም የቅዳሜም ይሁን አንቀጸ ብርሃንም ላይ ይሁን ያመጣሉ። ያው ትምህርቱን እየተማሩት ይቀበሉ በማለት ማለት ነው ይሰጧቸዋል። እዚህ ግን ይህንን አጣርተው በመጀመሪያው የሚገርመው በመጀመሪያ ዲቁና ሊቀበሉ ሲሉ ሁሉንም ነው ይዘን ይሄድ ነው ሐሙስም ያሉትን አንቀጸ ብርሃን ያሉትንም መልካ ኢየሱስ ያሉትንም ሙሉውን የጨረሱትም ነበሩ። እነዚህን ሁሉንም ነበር ይዘን ይሄድ ነው። አሁን ግን የጉባኤ ቤቱ ራሱ ሕግና ደንብ አውጥተው በዛ መስፈርት እኔ ልሂድ አይልም፣ ያን እናቀርብለታለን። እሱም ያውቀዋል ምን አይነት መስፈርት መሟላት እንዳለበት። በትምህርቱ ይህንን ይመስላል። ሌላው ደግሞ ስነ ምግባሩንም ይታያል። ከአካባቢው ከወላጆቹ ለምሳሌ ለመምህሩ ደህና ሆኑ ቤት ችግር ካለ ይህንንም በመተባበር ያው ከወላጆችም ጋር ቀርበን ውይይት እናደርጋለን። ስነ ምግባሩም ይታያል ማለት ነው። ስልጣን ማምጣትም ብቻ ሳይሆን ስነ ምግባሩም ተመስክሮለት ነው። በስነ ምግባሩ ምን አይነት ነው ጸባዩ የሚለውን ይህንን ያሟላ ስልጣነ ክህነት ያመጣል ማለት ነው። ይህንን ይመስላል። ምርቃኑም እና ትምህርታቸው በዚህ መልኩ ነው የሚከናወነ። ላይለ መሲሁ ንበትክም እኔነ ማሰሪ ሆም ወንገድፍም ላይሌነ አርኡቶም ዘይነብር ውስተ ሰማይ ይስቆም ወእግዚአብሔር ይሳለቅ ላይሊሆም።
ውዳሴ ማርያምን ደግሞ በተመረከተ አትብ ገጽ የጀመረው በደንብ በሚገባ ጥራትና ብቃት ባለው ሁኔታ የሚጠውቀውንም ይላላውንም የሚነሳውንም ወርቀውን ተጣዩንም ሰያፉን በደንብ አርገው አስረግጠው ዝም ብሎ አለ አይደላውን አነባብ መካነካም ያደርጉታሉ። እዚህ ግን ተነሽዋ ከሆነች ተነሽዋል፣ ተጣይ ከሆነች ተጣይዋን፣ ወዳቂ ከሆነች ወዳቂዋን በደንብ አርጎ ለይቶ ፍርጥ አርጎ ያልፋል ማለት ነው። አትብ ገጽ ሲጨርስ ናኩተከ ሲጨርስ አቡነ ዘበሰማያት እያለ እንደየደረጃው የዘወትር ጸሎት ሙሉን ሲጨርስ ፈተና አለ እሱ ማለት ነው። ልክ ወንጀሉ ላይ እንደተፈተኑን ከአትብ ገጽ ጀምሮ እስከ ጸሎተ እግዝእትነ ማርያም ያለውን ቆሞ በደንብ በስርዓቱ ይልና አቡነ ዘበሰማያት ጸሎት አድርጎ ውዳሴ ማርያም ይገባል ማለት ነው። የሰኞ ውዳሴ ማርያም ያንን ከቀጠለ በኋላ የሰኞንም እንደዚሁ ሲጨርስ ወደ ማክሰኞ ለመግባት ሙሉን ይፈተናል። እንደዚህ ያደረገ በየደረጃው እስከ መልካ ኢየሱስ የቃል ትምህርት የሚባለው መልካ ኢየሱስ ድረስ ነው። ይህንን በደንብ ካጣራ በኋላ ያው ያለንበት ቦሌ ደብረ ምሕረት ቅዱስ ሚካኤልና ጻድቁ አቡነ ጎርጎርዮስ ስለሆነ መልካ ኢየሱስ ላይ ከደረሱ በኋላ መልካ ሚካኤልን የደብራቸውን ያጠናሉ። ያው ቅድም ልጁ አዛሪያ የሚባለው ልጅ መልካ ሚካኤል ሲልላችሁ ነበር ካስታወሳችሁ፣ እንደዛ ይማራሉ የደብራቸውን መልክ ማለት ነው። ይህ ገጠርም እንግዲህ እኔም እዛው ነው ሀገዙ ከብዬ የተማርኩት። የደብሩን መልክ ማጥናት ግድ ነው የትምህርት አሰጣጡ ማለት ነው። በአብነት ትምህርት ቤት በዚህ መልኩ ይቀጥላሉ ማለት ነው። ትምህርት አሰጣጡ እንግዲህ ከብዙ በጥቂቱ ይህንን ይመስላል። ገኒ ለከ እግዚኦ በኩሉ ልቤ ወእነግር ኩሉ ስብሐቲከ እትፌሳ ወእትሐሰብከ ወእዜምር ለስምከ ልዑል ሶበ ገቡ ጸላእተ ድኅሬ ሆሙ ሲየረስዶሙ ከመ መንኰራኩር ወከመ ሳይል ዘቅድመ ገጸ እሳት ወከመ እሳት ዘያምዕ ገዳመ ወከመ ነበልባል ሁለት የተከፈለ ነው ጉባኤው። ከሁለት የተከፈለ ነው ማለት ከፍ ከፍ ያሉት ራሳቸውን ችለው የሚመጡት ቅድም እንዳያያችኋቸው በጧቱ ክፍለ ጊዜ ከ12 ሰዓት ተኩል ጀምሮ ትምህርት እስከሚሄዱበት እየተማሩ ይሄዳሉ። ስራና ትምህርት ደግሞ ምናልባት ረፍት ያሉ ካሉ ይቀጥላሉ። እስከ 3 ሰዓት ነው የሚሰጠው ያብነት ትምህርት ቤቱ። በሁለተኛ ደረጃ ደግሞ ህፃናት አሉ። በጣም እነዚህ የፊደል ገበታዎችን ከሱ ስለሆነ መነሻ ያው ከሰንበት ትምህርት ቤቱ ጋር በመተባበር ህፃናትን ቅዳሜና እሁድ ከ8 ሰዓት እስከ 10 ሰዓት ባለው ይማራሉ። ስለዚህ እነዚህ የጧቱም ከሰዓት የሚማሩት እሁድ ቅዳሜ የሚማሩትም ልጆች አንድ ላይ የሆኑና ያው በአመት አንዴ መጨረሻ ነሐሴ ላይ ወላጆችም ይመጣሉ የድካማቸውን ፍሬ እንዲያዩ። ከአንድ ላይ እዛ ትምህርትም ይሰጣል። ያሉበትንም የትምህርት ደረጃ ጥያቄና መልስ እየተዘጋጀ አንዳንዴ ደግሞ ከሌላ አብነት ትምህርት ቤት ከሌላ አድባራት በማምጣት እንዲጠናከሩ እነዚህን አይተው እነዛም እነዚህን እያዩ እንዲጠናከር ትምህርት ቤቱና አብነት ትምህርቱ በደንብ ጥሩ ሆኖ እንዲሰጥ ከሌላ ቦታ አምጥተን ጥያቄና መልስ በማድረግ ያው በሰንበት ትምህርት ቤቱ አዳራሽ በስብከተ ወንጌሉ ጋር ይካሄዳል ማለት ነው። በሚያገኙት የግብረ ገብነት ትምህርት የተነሳም ተማሪዎቹም ስነ ምግባራቸው ተመስጋኝ እንዲሆን አስችሏቸዋል። በስነ ምግባር ትንሽ ወጣ የሚሉ የነበሩ ወንድሞች እህቶች ክህነት መማር ሲጀምሩ እና ክህነት ካመጡ በኋላ ያላቸው ጸባይ በጣም የተለየ ነው። በጣም ትሁት ይሆናሉ፣ ታዛዦች ይሆናሉ፣ አለባበሳቸው ይስተካከላል። ክርስቲያናዊ ስነ ምግባርን የጠበቀ አይነት ትውልድ እንዲመጣ ያደርጋል ይሄ መማራቸው እና ከዛ በፊት የነበራቸው ጸባይና ክህነት ካመጡ በኋላ ግን ፍጹም ይለያያል።
የግል ህይወታቸው ጭምር መንፈሳዊ የሆነው የለት ተለት እንቅስቃሴያቸው ጭምር እያደገ እያደገ ነው የመጣው። የቅዱሳት መጻሕፍትን ማንበብ፣ ጸሎት፣ ቅዳሴ ማስቀደስ፣ ቅዳሴ ማርያም አለማስታወል፣ እነዚህ ነገሮች ራሳቸው በራሳቸው እየገሩባቸው የመጡባቸው መንገዶች አሉ። በእነዚህ በጸሎቶቹ በንባቡ ወዘተ ማለት ነው። እና ይሄ አብነት ትምህርቱ እና ክህነቱ ከሰጠን ነገሮች መካከል አንዱ ነው ለሰንበት ትምህርት ቤቷ ማለት ነው። ቤተ ክርስቲያን እንግዲህ በጣም ብዙ ትምህርቶች አሏት እና ከእነሱ ውስጥ አንደኛው የአብነት ትምህርት መማር ነው። የአብነት መማራቸው አንደኛ ወደ ሌላ ቦታ ከመሄድ በጣም ይጠቅመን ማለት ወደ ሌላ በዓለም ከመሳብ ይጠቅመናል። ወደ አልባሌ ቦታዎች ከመሄድ ከብዙ ነገሮች እንቆጠባለን። ምስጢረ መጻሕፍት እንድንረዳቸው ለምሳሌ መጻሕፍተ መነኮሳትን ብንመለከት የአብነት ትምህርት የሚማርና የማይማር ሰው እኩል ሊያነቡ አይችልም። ምክንያቱም መጻሕፍቱ ትንሽ ከበድ ይላሉ፣ ግዕዝ አማርኛ ይኖራቸዋል እና ሲተረጎሙ ቀጥታ አማርኛ ሙሉ አማርኛ አይደሉም፣ ግዕዝ አማርኛ አላቸው እና እነሱን ለማወቅ በጣም ይጠቅመናል። በመጀመሪያ ያው የተለያዩ የጸሎት መጽሐፍትን፣ ገድላትን፣ ድርሳናትን በቀላሉ አግኝቼ እንድማር አግዞኛል። ስለዚህ የጸሎት ህይወቴንም እንዳዳብር አግዞኛል የመጀመሪያ ነገር። ሁለተኛ ነገር ደግሞ እኔ ተምሬ ሌሎች እህት ወንድሞቼን፣ ታናናሾቼን እንዳስተምር አግዞኛል። ቃለ እግዚአብሔርን በመማር ብዙ ጥቅም ይገኛል። ያው ለመጥቀስ ያህል ለምሳሌ በመጀመሪያ ደረጃ የሰው ልጅ ወደዚህ ምድር የመጣበት ዋነኛ አላማው እግዚአብሔር ሲፈጥረው የሰው ልጅ እንዲያመሰግን ነው እግዚአብሔርን እንዲያመሰግን ነው። ስለዚህ ይህንን ቃለ እግዚአብሔር በመማራችን ምክንያት በእኔም በመማሬ ምክንያት እግዚአብሔርን በሰፊው እንዳመሰግን ረድቶኛል። በመቀጠል ደግሞ የአብነት እውቀቶች እንደዚህ መንፈሳዊ እውቀቶች የሚባሉትን እንድገነዘብ አድርጎኛል። ያ ለምሳሌ አሁን በቤተ ክርስቲያን አገልግሎት ውስጥ ስርዓተ ቤተ ክርስቲያናትን እንደዚሁም ደግሞ ምስጢረ ቤተ ክርስቲያንን አእማደ ምስጢራትን እንዳውቅ ረድቶኛል። በዚህ ምክንያት ቤተ ክርስቲያንን በውስጥ በቅኔ ማህሌት እንድናገለግል ረድቶናል ማለት ነው። ሶስተኛው ደግሞ ይህንን ቃለ እግዚአብሔር በመማራችን ምክንያት ወደ ህይወታችን አምጥተን ወደ ዓለማዊ ህይወታችን አምጥተን ይሄኛውን ህይወታችንም የተስተካከለ መስመር እንዲይዝ አድርገናል። ምክንያቱም ቃለ እግዚአብሔር በባህሪው መስመር ነው። መስመር ስለሆነ የተስተካከለ ህይወት እንዲኖረን ያደርገናል ማለት ነው። ያው ከመጥፎ አልባሌ ቦታ ከመዋል እንደዚህ ባህሪያችንን እንድናስተካክል ይረዳናል ቃለ እግዚአብሔር ማለት ነው። ስለዚህ ያው ለመጥቀስ ያህል እነዚህ ናቸው፣ ግን በጣም ብዙ ጥቅሞች ይኖሩታል። ያገኟቸው ጥቅሞች ብዙ ናቸው ማለት ይህን ያህል ማለት ይከብዳል። ምክንያቱም ለምሳሌ በትንሹ መጻሕፍትን ስናነብ ያለን ያረዳድ ሁኔታ ከሌላው ሰው ጋር ይለያያል። ምክንያቱም ትርጓሜ መጻሕፍትን ስናነብ ለምሳሌ የቅዱስ ዮሐንስ አፈወርቅ መጻሕፍትን ስናነብ ግዕዝ አማርኛ የሆኑ ቃሉ አሉ። አሁን ለምሳሌ ፈቲው፣ በቆይት ምናምን የሚሉ ቃላት አሉ። እነሱን ለመረዳት ሰንበት ተማር የአብነት ትምህርት መማሬ በጣም ጠቅሞኛል። እንዲሁም ደግሞ በዚህ በደብራችን የዲያቆናት ስልጠና ስለሚሰጠን ስርዓተ ቤተ ክርስቲያንን እንዲሁም የተለያዩ ነገሮች እንድናውቅ በጣም ረድቶናል ማለት ነው። እዚህ የአብነት ትምህርት ላይ በመማር የተጠቀምኩት ጥቅም ቤተ ክርስቲያን ላይ ያሉ የተባሉ መሰረታዊ አብነት ትምህርቶችን እንዳውቅ አድርጎኛል። እንዲሁም ደግሞ ድርሳናቶችን፣ የተለያዩ ጸሎቶችን በግዕዝ እንዳደርስ ጠቅሞኛል ማለት ነው። አብነት ትምህርት መቆየቴ ከብዙ ነገሮች አንጻር ጥቅም አስገኝቶኛል። ከብዙ ነገሮች ካልኩት ውስጥ ከፋፍዬ ስለያየው ለምሳሌ ከዓለማዊ ትምህርት ስጀምር ንቁና ብሩህ የሆነ የመረዳት አቅምን ሰጥቶኛል አብነት ትምህርት መማሬ። ከቤተ ክርስቲያን ሕይወት አንጻር ደግሞ ቤተ ክርስቲያን መምጣቴ አብነት ትምህርት ብዬ በመምጣቴ ቤተ ክርስቲያን ማወቅ ችያለሁ። ሌላው ደግሞ ቤተ ክርስቲያን ውስጥ መጥቼ የምዘምረውን መዝሙሮች በማገለግልበት ሰዓት የሚሉትን የሚባለውን ነገር ተረድቼ እግዚአብሔርን አመሰግነው ዘንድ ረድቶኛል። አዚዝዮ ለሱራፊ ዘሰማይ ቀሲስ ከማእዜኑ እግዚኦ ትረስአኒ ለግሙራ እስከ ማእዜኑ ትመይጥ ገጸከ እምኔየ እስከ ማእዜኑ አነብር ሐዘነ ውስተ ነፍስየ። የአብነት ትምህርት ቤቱ ጥቅም በሰንበት ትምህርት ቤቱ አገልግሎት ላይ ያሳደረው በጎ ተጽዕኖም ሲብራራ በመጻሕፍት የሚገኙ ልዩ ልዩ ምስጢራት በሚብራሩበትና በሚገለጡበት የአብነት ትምህርት በነፍስም በሥጋም ተጠቃሚ ያደርጋል። ተማሪዎች
بنفسم بسكام يكين يوتن تكم اندي عجاو تونال عبنت تمر تمام مار ياسكوالون تمر تايك وطيتاچنم هنا وقتاچن ايقنسوم اندوم كذا ليتبال ملكو سوش كميردوبت ليتبال ملكو وقتاچنن يچمروال معناتم اون لمثالي اني بزي عامت 12 كفل تماري نبركون انام يمطاوت وطيت 480 نو يهم عبنت مماري كعلماوي وقتي منم اندالاجدين اندوم يبلت اغزابيرنم سلمنقربو يبرت اندنردو نم يادرغن نا يه يتساسات عملكاكتنا سوج عبنت تمرت سلتمارو علماوي وقتن اياقوم مالت انشل اني يممارو بولي قاليو تمرت بيسنا 11 ياكفل تماري ني نا ياو عبنت تمري يتماركون بيهون بتمرتي زق على درجه لا يدلهو مالتم ياو يا درجه تماري ني سلازي عبنتو منم يغوداي نغير يلم انديوم يياغزاي نو ايهنن بمشمددبت ويم دمو يقال تمر بممارب غزي اندوم بدنب يقال تمرتن بممارب غزي ياو بدنب ليلوچن تمرتوچن انداطنا يا يمرو ميموري يبالون كفل بدنب ياسفالي متوال مالسنا سلازي ايهن بدنب سلاتقمن ياو ሁላችሁም ይሄ አብነት سنማር ወደ ዓለማዊ ትምርትን ቀራለን ምናም ይባለው ነገር እዚ ላይ ሰራም ማለት ነው ያው የኔ መልእክት ይሄ ነው ቃለ እግዚአብሔር ስለሆነ ለሁሉ ነገር ገላጭ ነው መስመር ነው ስለዚህ በዓለማዊ ትምርታችንም አሁን ብዙ ተማሪዎች እኔንም ጨምሮ ጥሩ ቦታ እንድንደርስ አድርጎናል ለምሳ አሁን እኔ የደብረ ብርሃን ዩኒቨርሲቲ የግማሽ አመት ተማሪ ሆኛለሁ እና ምን ለማለፈልጌ ነው ይሄ እዚ የቃለ እግዚአብሔር ትምርት ለዛኛውም ለሁለቱም ለሁሉም አይነት መንገዶች ክፍት መክፈቻ ቁልፍ ነው ስለዚህ ሁሉ ነገር እንድንረዳ በቀላሉ እንድንገነዘብ ያደርገናል ጧት ተነስተን ጸሎት ስናደር ወደ ትምርት ቤት ስንሄድ እዛ ደግሞ ምናገኘው ነገር የቀለለ እንዲሆን ያደርግልናል ማለት ነው ስለዚህ ይሄኛው ለዛኛው እንደ መሰረት ነው ማለት ነው እንጂ ምንም የሚቃረንበት ቦታ ነገር የለውም ትምርታች ሰዓቱንም የተሻማም ስላልሆነ ለዛኛው ደግሞ የበለጠ እንድንማር እንድንገለጽልን አድርጎናል ማለት ነው ለዓለማዊ ትምህርት ማለት ነው ያው የአብነት ምህርት በዓለማዊ ትምህርትን ውጤት ይቀንሳል ብሎ የሚያስቡ ብዙ ሰዎች አሉ ነገር ግን እንደውም የአብነት ምህርትን በመንማርበት ጊዜ ለዓለማዊ ህይወታችን በደንብ ነው የሚጠቅመን በያስባለሁኝ ወልተኛ ደረጃ ደግሞ ሴት ልጅ ተመራ ምን ትሆናለች ማለትም ከህነት እስከማትቀበል ዲያቆን እስከማትሆን ድረስ መማሯ ለምን ይጠቅማል የሚሉ አሉ ነገር ግን ሴት ልጅ ተመራ ከህነት ባትቀበልም ዲያቆን ባትሆንም እንኳን የሷን ታናናሾች እህቶቿን ወንድሞቿን አስተመራ እነሱ እንዲያቆን ካህን ማድረግ ትችላለች በያስባለሁ ለዛ ነው የምማረው የማጥናት አቅማችን በደንብ ይጨምራል ምክንያቱም እዚ ውዳሴ ማርያምን ሸመድዳለን ስንሸመድድ በዞም የዛኙ ሙቀታችን ለመሸመድድ ለማጥናት የሚከብደን አይሆንም ማለት ነው መዝሙር ስንዘምር ብዙ ጊዜ ንክስ የሚዘመረው ያው ግዝ መዝሙራት ናቸው እና ሌላ ጊዜ ስንዘምር ምስጢሩን አንረዳው ምን ይያል እንደሆነ ምን እንደሚል ትርጉሙ ምስጢሩ አናውቀው ያብነት ትምርት መማር ከጀመርኩ በኋላ ግን ማለት መዝሙሩ ምን ለማለፍ ፈልጎ ነው ቀጥታ ትርጉሙ ምንድነው ምስጢሩ ምንድነው የሚለውን በነም ምንድነው ቂራዳናል ሰንበት ትምርት ቤት ይያለን የጥምቀት መዝሙር ስንዘምር ጤሙ አንከረ ሊቀ መርፋቅ ይያል በወረብን በዚህም ማለት በመዝሙርም እንዘምራለን እና ትርጉሙ አይገባኝም ነበር ጤሙ አንከረ ሊቀ መርፋቅ ማለት አሳዳሪው ሊቀ መርፋቅ ማለት ያው አሳዳሪ ማለት ነው ጤሙ አንከረ ማለት ደግሞ ቀምሶ አደነቀ ምን እንዳደነቀ ምን ይሁን ምስጢሩን አላውቀም ነበር ያብነት ትምርት ከመጣው በኋላ ግን ታመረ ኢየሱስ ላይ የወንጌል ዮሐንስ ወንጌል ምዕራፍ 2 ላይ ደግሞ በይበልጣለ እና በጀመሪያ ጌታችን በሰርግ ታድሞ ነበር አው ቃና ዘገሊላ ላይ በሰርግ ታድሞ እንዳለ መቤታችን ወይኔ ላችሁም ትለዋለች እና ይሄን ተመልክቶ ጊዜ ገና አልደረሰም ይላታል እና ብዙ የሚነሱ ጥያቄዎች አሉ እነሱን በመጻሕፍት በኩል በደም ምስጢሩ እንዳቀው ረድቶኛል ለምሳሌ ጊዜ ገና አልደረሰም ሲል አንደኛ ይሁዳ አልመጣም ማለት ነው ሁለተኛ ወይኔ ተባለ የክርስቶስ የጌታችን ደሙ ነው እና ደም የሚፈስበት ጊዜ አሁን አይደለም ሲላት ነው እና ሌሎች ምስጢራት አሉ እነኚህን እንድንረዳ ያብነት ትምህርት ቤት ጠቅመናል ማለት ነው
ብዙ አስተዋጽኦች ናቸው ያሉትኝ። ከዚህ በፊት የነበሩት አገልግሎቶች እንደሚታወቀው ያው ካህናት ሲኖሩና ወይንም ዲያቆናት ሲኖሩና ሳይኖሩ አንድ አይደለም አገልግሎቱ። ለምሳሌ ያክል ያርብ የዘወትር ጸሎት አለን 40 የሚደርስ ማለት ነውና አሁን ላይ ስንክሳር ይነበባል። በፊት ስንክሳር አይነበብም ነበር። አሁን ግን ዲያቆናቶች ስላሉን ስንክሳር ይነበባል። የማህረና አገልግሎት ያደርሳሉ ልጆቹ ባውደ ምረትም ጭምር ማለት ነው። የማህረና ጸሎት ሲኖር ማለት ነው። ቅዳሴን በፊት ላይ ተሰጦ መቀበል ብቻ ነበር ድርሻችን የነበረው። አሁን ላይ ግን ሰንበት ተማሪም ሆኖ የሚቀድስ ዲያቆናቶች ልጆች ፈርተዋል። ስለዚህ አንድ ደረጃ ደግሞ አገልግሎቱን ከፍ ወደ ማድረግ ተቂዷል ማለት ነውና ብዙ አስተዋጽኦች አሉት። በተለይ ደግሞ ከስር ለሚመጡት ልጆች የሚፈጥረው የስነ ልቡና ተነሳሽነት አለ። በክነት ውስጥ የማሉት ፍላጎት ጨምሯል። አሁን እንዳያችሁት ወንዶች ብቻ አይደለም የሚማሩት ሴቶችም ጭምር ያብነት ትምህርቱን እየተማሩ ይገኛሉ። ይሄ አንድ ያብነት ትምህርቱ ያመጣው ተጽዕኖ ነው እና ሴቶችም ዳዊት የሚደግሙ ልጆች አሉ። ስንክሳርም ያነቡ ሃይማኖት አበው የሚያነቡ ልጆች አሉ። ራሳቸው ተምረው ደግሞ ታናናሾቻቸውን ደግሞ የሚያስቀጽሉ ልጆች አሉ። ስለዚህ አገልግሎቱን በክነቱም ውስጥ እያስኬደው እያስቀጠለው ካሉት ነገሮች ውስጥ አንዱ ያብነት ትምህርቱ ተጠናክሮ መሰጠቱ ነው። ከዛ ውጪ ገርላት ይነበባሉ፣ ድርሳናት ይነበባሉ። ለምሳሌ ከዚህ በፊት ከነበሩ ዳሰሳዎች መካከል ገርለ ተክለ ሃይማኖት ነበር። በዲያቆናት ነው ዳሰሳው የቀረበው። እንደዚህ አይነት አገልግሎቶች ይሰጣሉ። ስለዚህ አንድ ደረጃ አገልግሎቱን ከፍ አድርጎታል። ውዳሴ ማርያም ደግሞ የዘወትር ሁልጊዜ ሳይቋረጥ በዜማ የኛ ልጆች ያደርሳሉ። ውዳሴ ማርያም ሳይታጎል ማለት ነው በዜማ ያደርሳሉ። እሱም ሌላኛው አገልግሎት ነውና በፊት ላይ በድምጫ የተያዘውን ነበር። አሁን ግን ስራይም ብለው አጥንተው ዜማ ቀጽለው ተምረው ነው ያገለገሉ የሚገኙት። ይሄ ትልቅ አስተዋጽኦና ፋይዳ ያለው የሰንበት ትምህርት ቤቱን አገልግሎት ከማሳደግ አንጻር ማለት ነው። አሁን ደግሞ ለክነት ደግሞ የምንጠብቃቸው ልጆች አሉ። በክነት አገልግሎት ውስጥ የምንጠብቃቸው እግዚአብሔር ያንን እንዲያደርግ እየተማጸንን፣ ግን ለክነት ደግሞ የምንጠብቃቸው ሰዎች አሉ። ከዚህ ደግሞ ከድቁናው ደግሞ ወደ ክነቱ ከፍ ለማለት ሙከራዎች እየተደረጉ ሰላም ለገጽከ እምስነ ኦርያሪ ስቡ ወፍሱ ከመወር ዘአሚግሃ ኢየሱስ ክርስቶስ ታቦተ ህይወቱ ለኖ ህበ አኒ እግዚኦ በውሳጢ ከስፉ ማየኩነኔ አመዘን መአይ። ሰላም ለአእዛንኪ እለ ሰማ ቃሉ እግዚአብሔር እግዚ ሶበለ ገብርኤል ተመሰሉ ማርያም ድንግል ጽህቅት ለተሳህሉ ሶበለ ልብ እሳተ ሐዘን አህለሉ ያጽምአኒ እላ ነገረ ኩሉ። ሊቃውንተ ቤተ ክርስቲያን የሚፈልቁበት የአብነት ትምህርት የሚገባውን ያህል ትኩረት ሊሰጠው ይገባል። በየሰንበት ትምህርት ቤቱም በርካታ መምህራን ይገኛሉ። ይህ ሁሉንም ማሳተፍ የሚችል በመሆኑ ተገቢውን ትኩረት በመስጠት ትውልድን ማፍራት፣ ስራይ ብሎ መያዝ የሰንበት ትምህርት ቤቶችና የባለድርሻ አካላት ተግባር ነው። ያው እንግዲህ በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ህዝቤ እውቀትን ከማጣት የተነሳ ጠፍቷል ይላልና በዚህ ዘመን ነው አሁን የሆነ ያለው። ትምህርቱ ቤተ ክርስቲያን የኔ ልጅ የምትለው የኔ ሊቃውንትን የማፍራት ሁኔታ በጣም አስቸጋሪ እየሆነ ነው። ከትምህርት አሰጣጡ ከስነ ምግባርም እየጎደለ ያለበት ጊዜ ስለሆነ እነዚህ ልጆች ግን እንደዚህ እየተተኩ በሚሄዱ ጊዜ ቤተ ክርስቲያን የኔ የምትለው ሰው መምህርም ሆነ ቀዳሽም ሆነ አወዳሽም ታገኛለች ማለት ነው። ስለዚህ ያው ቅድስት ቤተ ክርስቲያን እውቀት ከማጣት ህዝቡ እንዳይጠፋ ያው ተተኪው ቅድም እህቶችን ማይታቸዋቸዋል ውዳሴ ማርያም የሚደግም ዳዊት የሚደግም ትውልድ በዚህ ዘመን ማፍራት ቀላል ነገር አይደለም እና ልዩ ድጋፍ በጣም በይበልጥ በዚህ ደብር በአብነት ትምህርት ቤቱ ላይ ብዙ ድጋፍ ያስፈልጋል። ደብሩም ማገዝ አለበት። እናንተም እንግዲህ ካያችሁት አንጻር
دیگه اند متادر گلند تصفادر گالو نیامه چم سامیوالی هور سمتایی دیم میرو نادرلم فریام دیوانو نانتم یه هولم هبرات یکاری کاری سایب به هبرات کتسر را دستیویت کریستیان یعنی متراش چلو جوش تاگین یادلش به سرعت نباغ با اون میک دست تاگین یادلش پاپ اسم میوه تو خزیف کنن که گویای بیتنم چم هاو برو فیلر کوترانم چم سکاری که پسند نمیدار سو کاملاي کسامي متفادل مراکم میشم انتن میرونن لیکاون تو چنی یا فرش ممبرانن یا فرش تروس نمگواری ادلو هاجرن و گننیم میتکن تولد یا فرش بیت کرسیانو تیه دارله چیه نل مرگن یا ون نت مرتبیتون بدم بمت آنکار لبات یا سن بات مرتبیتون بدم بمت آنکار لبات آم بسن بات مرتبیت وارفسیات آنو کالات و چندای کنست از سرو با ون نت مرتبیت و بکل تتعرّي هنا مزمر سياتهم متوقّت من اللوتن عالو نزان بدم بيمريت متفت رال مالتنا يولم درشانو بعند مرتبيتهم بيتا كريستيانو ماستدادرم بس أنا بيت مرتبيتهم بكل هولم ترى واربو يني إنه بلو كازو ياو بزولي كاونت وتش فرالو بزو هتوتش ناوند متشم فريها جزيري هرين وراشوا المالتنا نهایی نت تطبق عادش بیت کریستیان یه نندم مت تطبق او ست سرانه وسوم یه نیز جوش برای ست چیزنو تمرویتم مودک علبتم تمروی بیت کریستیان دیگرکن تقبل اسکم استاتون کندرس سرعتی علو طرو تولد دندینو ات آنو مازو مت تو سرام دکی کدیس بیت کریستیان بروسیهد عیم روی تد سال به من فسک دو سیتان نزن لهاجرم رو گن میتاقم آل مالاتم کلا لایدلم میناو مکیاتون سرعت عمل کنم میفرستم تولد مافرات براسو ماسچال بتام عندت الجوات نمیان ولی بیت کریسیان نه بیولم دبرات دینت تمکروچ بیجمرو ملکام نو ترونو بتلی کلم دبر یا عبنت ممهرال یعنی باب ممهر تبلو میکات روسا و چالو یزیما ممهر تبلو میکات روسا و چالو نه دیوم چگراتون نسو تماریاتان میلو نه سنبت تمرت بیتوش گفته و میهر مشال الله باچو متأیک الله باچو دبرون ممرندی مدت بلاتچو زیما ممرندی مدت بلاتچو یه باب ممرندی مدت بلاتچو کتایک او دبرو فکادنیانو لیهون میشلو مکلیاتون یعنی نگر اسکدم میزوتی کوی نگر سلونه ممر ممدت میت بکبر سلزی سنبت تمرت بیت براسون ما درش ماسکت ترسل میشلو گویا بیولم سنبت تمرت بیت دنیا تمکروش بینورو ترونو میستراتن میفتسم تولد مافرات براسو دامت لکاستو ازو سلونه فلزی سه توش راسو من مراچو آن دنیال سالو تیوتی تک ماچوار ولت دنیا نگلمی مسرت وقت بیت سب وینم تیم شوایی تکشیان تبلیغی تک کسایچون بیت سب سی مسرت وقت دننات لجوج چاچون باهی منوت بس آلود به مقدار کوت کوتی مسرت دگر دلچو کافیاره نمیوانو فلزی سه توش من دوچم میمارو بات دل بیم مچاچو آم بزرگی زی ون دوچن آچو سی مارو میتایو نه سه توش من ماربیشلو تلک استوا سو آلو یاس و آلو میگم. آن سه تسهام کن گوسه بلایلی هم بس اون و دبر مقدسو کم انگرت از ازو لگزیابیر. ات این نتی آلو سراغیل مسرات یه تاک کدوق کدوج آلو اندال کو یه تابیات کریسیان رو چون تمکر و چی با مساید کنیمیت شالو دگمو زوریاتیلا یالو تن کاره اون سنبت مرتی تو چالو بزیبا بن نتو زوریالی نه کن نزام دمو لیم دبی مکسم. کسلتان او چیله دیاکونات من دنم میاسفال لگات چو هیوت هچو من ممسال لبده تا لب آبی هچو آن نگاه گرچو آکید هچو نزیور لیاکات تو تمرتوچن به ماست اتلاعینو من دنیون نه و دفیت کانات نافرتن دمو دیاکوناتم کاناتم منو کساتم میوت ابت بیت لمارگ بس کاسیوش تجمع روال سیت لج با مهوناتن آبنت تمرت علما ماری میلون هست هفتن من مارم مجبور لبم بیام نلو. ی آبنت تمرت بندوش بیچه تو سنای دلم یهولم نگر مگینیا میستر ایازون دلکون ی بیت کریستیان هفت بال بیت مهون من فشاری کدیت اچن لیونی کبال یه تماریو چملکت نام. آهن لای لتان نشود چاچن نال کویو چاچن ماسک از زل نار آیا مهونه و دفیت کن. هی یه بیت کریستیانی تنش وای بیت کریستیان تبلیغ تک از وی تدار تک آموزت اندهز آن و اندهز آن سیاد تلکونه یه ادکتر شای میچاوه توت بیت سبوش ناتو کن نشون دم و انات نه انات بیت است تلک من الله تاک فایم از نه یعنی وقت تولجو کاماده گروه فیتال لون عدگون بیهون یال لون هیود سیتلج اسایت آمرتا
የማስተማር አቅም አላት ብዬ አምናለሁ። ስለዚህ አብነት መማራችን ወንድ ልጅንም ሴት ልጅንም በቤት ውስጥ አስተምራ ማብቃት። ማንኛውም ሴት ተማሪ አብነት መማር ትችላለች። ያው ምንማረው ግዴታ ዲያቆን ለመሆን እንዲሁም ደግሞ ክህነትን ለመቀበል ብቻ ሳይሆን አንደኛ እግዚአብሔርን ቃል ለማወቅ ነው፣ እንዲሁም ደግሞ ለማመስገንም ጭምር ነው። ስለዚህ ሴቶች ልጆችም በዚህ ሁኔታ ላይ ተሳትፎ እንዲኖራቸው ስለማስብ ማንኛውም ሴት ተማሪ በአቅራቢያ በሚገኝ ቤተክርስቲያን የአብነት ትምህርት እንድትማር እመክራለሁ። አሁን እንግዲህ ብዙ ትውልዶች ከስር እየመጡም ስለሆነ ህጻናቶች ገና በልጅ እድሜያቸው ወደ አብነት ትምህርት ቤት ገብተው እነዚህን የሰንበት ትምህርት ቤቱንም ቢሆን የአብነት ትምህርቱንም ቢሆን አንድ ላይ አስኪደው ትልቅ እውቀት ቀስመው እንደገና ደግሞ ቤተክርስቲያንን እንዲያገለግሉ ከዛም ደግሞ ባሻገር እንደነገርኩ ቅድም ይሄ ለመስመር ከፋሽ ስለሆነ የዓለማዊ ትምህርታቸው እንዲገለጽላቸው ወደዚህ ሰንበት ትምህርት ቤት ወይም ወደ አብነት ትምህርት መጥተው ተምረው የተሻለ ደረጃ ላይ እንዲደርሱ መልእክቴን አስተላልፋለሁ። ተማሪዎች ብዙ ቦታ የሚውሉ በአሁን ሰዓት ብዙ ቦታ ተማሪዎች በጣም ብዙ የተለያዩ ቦታዎች ይውላሉና አልባሌ ቦታም ይመጣል አንዳንድ ጊዜ። ነገር ግን ይሄ ቤተክርስቲያን በመምጣታችን ምክንያት ብዙ ነገሮች እናስቀራለን። ስለዚህ ሁሉም ህጻናቶች በሙሉ ወደዚህች ወደ ቅድስት ቤተክርስቲያናችን በመምጣት የአብነት ትምህርቶችን እንዲማሩ፣ እንዲያውቁ፣ እንዲገነዘቡ፣ እንዲያስገነዝቡ መልእክቴን አስተላልፋለሁ ማለት ነው። የመጀመሪያው ሰዎች ከሰዎች የሚሰማቸውን ሌሎች ወሬዎች ወይም ደግሞ አሉባልታዎች ወደ ጎን በመተው እውነተኛውን እየተደረገ ያለውን ነገር መተው ለማየት ይሞክሩ። ሌላኛው ደግሞ አብነት ትምህርት በመማር ትክክለኛውን ቤተክርስቲያን መረዳት እንችላለን፣ መተን እግዚአብሔርን እናውቀዋለን። ስለዛ ሁሉም በያለበት አካባቢ ያለውን ጓደኛውን እኩያውን እያነቃቃ ቤተክርስቲያን ይዞ ለመምጣት ይሞክር። ወላጆች ልጆቻቸውን ሰንበት ትምህርት ቤት በማምጣት አብነት ትምህርት እንዲማሩ በማድረግ የበኩላቸውን አስተዋጽኦ እንዲወጡ እናገራለን። ዶሙ ከመመንኮራኩ በከመሳይ ዘቀርነ ገጸ እሳት ወከመእሳት ዘያምድ ኢገዳመ በከመነበልባል ዘያምድ አድባረ ከማሁ ስንዶሙ በአውሉከ ወውኩሙ በመቅሰፍት ከምላ ውስተ ገጹ ሀሳ ሀሳረ ወያምሩ ስመ ዘጸገዮኪ ለጳ አጦስ በአመ ሰላስ ኢያቄም ወሐና ቀን ሞስ ቀናን ሞስም። አሁን ቤተ ክርስቲያንን ማገልገል የምፈልገው ያው በቅኔ ማህሌቱ ላይ ነው። አሁን የአቋቋም ትምህርት መማር ፈልጋለሁ። ወደፊት የቀኔ ትምህርት መማር ፈልጋለሁ። ይህንን ተምሬ ቀኔ ማህሌት ላይ በማገልገል እግዚአብሔርን ማመስገን ፈልጋለሁ። በዚህ በዓለማዊ ትምህርት ደግሞ ያው እየተማርኩ ነው። እንግዲህ እግዚአብሔር ያውቃል። እስከ ዲግሪ ድረስ ይዤ ደግሞ በዛኛውም ለማገልገል ህዝቤን ለማገልገል እሞክራለሁ። ይህ ነው ፍላጎቴ ማለት ነው። ለወደፊት መሆን የምፈልገው የመጻሕፍት ትርጓሜ መምህር ብሆን ደስ ይለኛል። ምክንያቱም ቤተ ክርስቲያናችን አሁን እንዲህ ስርዓተ ቤተ ክርስቲያን ላይ ማለት ብዙ የሚጣሱ ነገሮች አሉ እና በአቅሜ በቻልኩት እኔም ራሴ ለራሴ ተምሬ ሌሎች ለሌሎችም ሰዎችን ጠቅሜ ቤተ ክርስቲያናችንን ቢያንስ እንደ ሌሎ እንደ ቅዱሳኑ ትልቅ ደረጃ እንኳን ማድረስ ባልችል በትንሹ አቅሜ ሰርቼ እንዳልፍ እመኛለሁ። ክቡራን የዝግጅታችን ተከታታዮች የዛሬውን ዝግጅት የተስፋ ኢየሩሳሌም ሰንበት ትምህርት ቤት ሰብሳቢና የአብነት ትምህርት ቤቱ መምህር በሚያስተላልፉት መልእክት ዝግጅታችንን ቋጫለን። ቸር ያገናኘን። ከዚህ በፊት የነበሩ ወንድሞቻችንን ማመስገን እንፈልጋለን። ሁለትም ሶስትም ቢሆኑም የአብነት ትምህርት ግን መሰረት እንዲይዝና እኛም ተነሳሽነት ኑሮን እጃችንን እየጎተቱ እየቀሰቀሱ ወስደው እንድንማር ያደረጉን ወንድሞች አሉ። እነ ዲያቆን አለም ሰገር ታደሰ፣ እነሱን ማመስገን እንፈልጋለን። ምክንያቱም እነሱ ባይኖሩ እኛ ትምህርቱን መማር አንችልም ነበርና ፍላጎቱም አይኖርም ነበርና መሰረት ጥለውልናል ብለን ስለምናስብ ከኛ ቀደም የነበሩትን ዲያቆናት ወንድሞቻችንን እናመሰግናቸዋለን። ከዛ ውጪ ደግሞ የደብሩ አስተዳደር በጠየቅነው ሰዓት ቋሚ
የአብነት መምህር መድቦልናል የንባብ መምህር መድቦልናል የደብሩ አስተዳደር ጽፈት ቤትንም እናመሰግናለን ስብከት ወንጌሉንም እንዲሁ እናመሰግናለን የዜማም የቅዳሴ መምህር ደግሞ ተመድቦልን የተገለገልና ያለነው ከደብሩ አስተዳደር መልካም ፍቃድ ምጭምር ስላለነውና ነዚህን ሁለት አካላቶች ደግሞ እናመሰግናለን እናንተንም እዚህ ድረስ መጣችሁ ያለውን ያብነት ትምርት ሂደት ማሳየት ስለቻላችሁ እናንተንም እናመሰግናችኋለን እግዚአብሔር ያክብራልን አሁን የማስተላልፈው ይጣናከር ትምርት ቤቱ ልክኛን እንደዚህ መጣችሁ እንደጎበኛችሁን ዝም ብላችሁ እንዳትሄዱም በሌላም ጊዜ እንደዚሁ ሁለተኛ ድጋሚ ዙር መጣችሁ ምን ላይ ደርሳችኋል እንዴት ነው በርቱ ከበፊቱ ያለ ለውጥ ሳለ ወይ የተሻሻለ ነገር አለ መቼም ይሄንን ሚዲያ በአለም በሚታይ ጊዜ ብዙ ደቀመዛሙርትም ለመፍራት እንደዚህ አይነት ቦታ ላይ ይያለ እንዴ ብለው እነሱም እየተገፋፉ የመምጣቱን የታ ይኖራል በጉጉት ትምርቱን ይከታተላሉና እናንተም በድጋሚ መጣችሁ ከደብሩ አስተዳደር ጋር ደብሩ አስተዳደርም ጽፈት ቤቱም በተገኘበት ሰንበት ትምርት ቤቱም በተገኘበት ከዚህ እጅ እየተሻለ እነሱም ተገኝተው ምን እንደሚመስል አባቶቻችን እንዲመሰክሩና ምን ላይ ደረጃ እንዳለ እነሱ ምን እንዳሰው አሁን ደብሩ ማገዝ አለበት ሰንበት ትምህርት ቤቱም ማገዝ አለበት የሆነ ጊዜ አግዞ ብቻ ዝም ማለት ሳይሆን ሁሉም ተባብሮ ምን ላይ እንደደረሰ አባቶቻችን ቀርበው ይበልጥ ሐሳብ የሚሰጡበት ጊዜ እና ሰዓት እንዲኖር ይህን እንድታስቡበት በርቦናችሁ ሰሌዳ እንድትይዙ ታመሰግናለሁ ይህን ነው ማሳሰባችሁ እምዘጠገዮኪ ለጳ አጦስ በአመት ሰላስ ያቄ ወሃና